ሰላም እንደምን አላችሁ? የልዩ ሙያ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ለዛሬ ይዤላችሁ የመጣሁት የምሰራው በጣም ፈጣንና ቀላል የሆነ ጣፋጭ የሆነ የዶሮ ጥብስ በሶያ ሶስ ነው። ምንም ነገር ብዙ ሳያስፈልገን ልንሰራው የምንችል የዶሮ አሰራር ነው። እንደምትመለከቱት እዚህ ጋር ነጭ ሽንኩርት፣ ዶሮ፣ በፈለጋችሁት መጠን የተቆራረጠ ዶሮ፣ ፓፕሪካ፣ ከሪ ፓውደር፣ ጨው፣ ሶያ ሶስ፣ ቁንዶ በርበሬ እና ጨው፣ እነዚህ ናቸው የሚያስፈልጉን። አሁን ወደ አሰራሩ በመጀመሪያ ይቅርታ፣ እዛ ጋ ስኳር አላልኳቸውም፣ ስኳርም አለ። በመጀመሪያ ስኳር ነው መጥበሻችንን እናግልና ስኳር እናደርጋለን። ስኳር ካደረግን በኋላ ዶሯችንን ነው የምናደርገው። እሳቱን ትንሽ ከፍ እናደርገዋለን፣ ምክንያቱም ዶሮ ላይ ከለር እንዲሰጠን ትንሽ እሳቱን ሞቅ ማለት አለበት። ስኳሩን ካደረግኩኝ በኋላ ነስነሳ አድርጌ ትንሽ እንደዚህ አረር ሲልልኝ ዶሮን ጨምር ያለው ይሄው እንደምትመለከቱት ልክ እንደዚህ አይነት ከለር ይሰጠኛል። ስኳሩ በጣም ቆንጆ የዶሮ ጥብስ ነው የሚሆንላችሁ። እንደዚህ ብትሰሩት መጀመሪያ ስኳር ጨምራችሁ ከዛ ዶሮን ታደርጋላችሁ። እንደዚህ በሰል ሲልልን እንደዚህ ከለር ሲሰጠው እንገለብጠዋለን። እንደዚህ ገልብጠ ነው አንተውም፣ ምክንያቱም ስኳር እየቆየ በሄደ ቁጥር ስለሚያር ትንሽ ውሃ ጠብ አደርግበታለሁ። ተክተክ ይልልኛል እና ማረሩን ያቆማል። ስኳሩ አያርም ማለት ነው። ልክ ከረሜል አይሆንብንም። ውሃ ትንሽ እጨምርበታለሁ። ከዛ የምጨምረው ፓፕሪካ ነው የምጨምረው። ፓፕሪካ፣ ቁንዶ በርበሬ፣ ከሪ። ያው እንደምላችሁ ሁል ጊዜ እንደዚህ አይነት ነገሮችን ስንሰራ ከሪ ለጣዕም በጣም ቆንጆ ነው። በጣም ነው የሚያጣፍጠው። ከሪውን እንደዚህ ከጨመርኩኝ በኋላ ይኸው እንደምታዩት እንደዚህ እያገላበጥኩኝ አበስለዋለሁ በደንብ። ያው በዚህ ብቻውን በዚህ አይበስልልንም። ውሃትን ጨምርና እየበሰለ ምጥጥ እንዲል እናደርጋለን። ይኸው እንደምትመለከቱት እየመጠጠ ነው። ከዛ ነጭ ሽንኩርት ነው የምጨምረው። ነጭ ሽንኩርቱንም አብሬ በደንብ አድርጌ እንደዚህ ያዋህዳለሁ። ነጭ ሽንኩርቱን ከጨመርኩኝ በኋላ ከላይ የድንብላል ፓውደር እጨምራለሁኝ። የድንብላል ፓውደሩም ቅጠሉም በጣም ነው ምግብ የሚያጣፍጡት። እሱን እንደዚህ ከጨመርኩኝ በኋላ አሁን የማደርገው ውሃ ነው የምጨምረው። ይኸው እንደምታዩት ውሃ ጨምሬያለሁ። ውሃው እስኪመጥ እንጠብቃለን። ጥብስ ይልልናል መጨረሻ ላይ። ውሃ እንደዚሁን ጨምሬ አሁን ከላይ የማደርገው ሶያ ሶሱን ነው። ሶያ ሶሱን እንደዚህ ካደረግኩኝ በኋላ ምንም አይነት ነገር አልጨምርም። ከዚህ በኋላ ውሃ በራሱ እንደዚሁ ውሃውን እየመጠጠ ዶሮ እየተጠበሰም እየበሰለልን ነው የሚሄደው። አሁን ሶያ ሶሱን ጨምር ያለው ይሄ እንደምታዩት ከለሩን ቀይሯል። በጣም ቆንጆ ከለር ነው የሰጠን። አሁን ይሄው ውሃውን እየመጠጠም እየተጠበሰልን ነው። ጨው ትንሽ ነው ከላይ የምጨምረው፣ ምክንያቱም ትንሽ የምጨምርበት ምክንያት ሶያ ሶስ ጨው አለው። ሶያ ሶስ ራሱ ጨዋማ ስለሆነ ብዙ ከጨው ከጨመርም በኋላ እንትን ይልብ ይበዛብናል። እኔ እዚህ ጋር የራሴን ምርጫ ነው ያደረግኩትኝ። ሽንኩርትና ቃሪያ እንደየፈላጎታችሁ ነው፣ ማድረግም አለማድረግም ትችላላችሁ። አሁን ሁሉ ነገር በቅቶታል። ይኸው እንደምታዩት እንደዚህ አይነት በሚያምር ከረል ተጠብሶ አልቋል። አሁን እሳቴን ነው የማጠፋው። ይኸው እንደምትመለከቱት በእንደዚህ አይነት መልኩ ጨርሻለሁ። ወይም በፈለጋችሁት ነገር መብላት ትችላላችሁ። በፓስታ ስፓጌቲ ቢሆን ይመረጣል። ስራዬን በዚህ አጠናቅቄያለሁ። ላይክ፣ ሼር፣ ሰብስክራይብ ማድረጉን አትርሱ። አመሰግናለሁ።